የምታደም ጡታሪ አሳዲስ ነው ለተቀዳሚ 2011 የመጨረሻውን ቀዳሚ ያሰናበት ነው። የዛሬ ወሬዎች ምናልባት ጉቦ የሰጡ 2011 አንበሳ አሽከርካሪዎች ዝርዝር ይፋ ሆኗል። አንበሳ አሽከርካሪዎች አንበሳ ቱርስ እኔ ለማድነቅ ነው እሺ አንበሳን አውጪውና እንደ አሽከርካሪዎች በሚል ስሚው ስለሱን ሰማለ ምናልባት ቁጥሩ በጣም እና ከዛ ውጪ ጉቦ ሲቀበሉ ደግሞ ትራፊኮች አለመያዛቸው አነጋጋሪ ሆኗልና በዚህ ጉዳይ ላይ አዳዲስ ነገር እንዲ ነግሩን ኮማንደር ፋሲካ ጋር ደውል እናረጋለን። መስመር ላይ እንግዲህ ኮማንደር ፋሲካ አግኝተናል። እንደምን አመሹ ኮማንደር? ቢያዝን እንደስከ ሰላም ናችሁ? ከወዲሁ እንኳን አደረሰዎት ብለናል። አዎ ለዛሬው ቀን እንኳን በሰላም አደረሳችሁ። እያየን ነበር የዘንድሮ አሽከርካሪዎች ጉቦ ለመስጠት ሲሞክሩ ተይዘዋል የሚለው ቁጥራህዝ ወደ 2954 አሽከርካሪዎች ጉቦ ለመስጠት ሲሞክሩ ተይዘዋል። ይሄ እንግዲህ አንድ የ2011 የበጀት አመት የአንድ አመት ዳታ ነው ማለት ነው? የአንድ አመት ነው። ይሄ በጥቆማ ነው ወይንስ በራሳቸው በትራፊኮቹ አማካኝነት ሊሰጣቸው ሲል ለምን ይሰጣናል በሚል ነው? በአብዛኛው ወይም ደግሞ እንዴት እንደተደረሰባቸው ማወቅ ይቻላል? እንግዲህ አሽከርካሪዎቹ ያው በተለያዩ ጥፋት ውስጥ ይገኛሉ። በጥፋት ውስጥ ተገኝተው መንጃ ፈቃድ አንጡ ትከታላችሁ ሲባል ወይም መግጫ ወረቀት ይሰጣሉ ወይ አለዚያ እንደተባለው ላለመቀጣትና ትራፊክ ፖሊሲን ለማታለል እና የመደረያ ሰጥተው ለማለፍ ነው መሞከሩት። አንዳንዶቹ በጣም ይለምናሉ ያው ጥፋታቸው ስለሚያውቁ። አንዳንዶቹ ገንዘብ ሲሰጡ እጅ ከፍንጅት ያሉ ናቸው እንጂ በክትትል የተገኘ አይደለም። እስካሁን ከአሽከርካሪዎቹ ገንዘብ ሲቀበሉ የተያዙ የትራፊክ ፖሊስ አባላት ያለመኖራቸውንም እንዳረጋገጡ ነው ዜናው ላይ የሚጠቅሰው እና 2954 ሰጭ ካለ ግን ተቀባይ እንዴት አልተያዘም? እንግዲህ ብዙ ጊዜ ያው ጉቦ ልክ እንደ ሌብነት ድብቆሽ ነው። ድብቆሽ ስለሆነ 100% ንጹህ ነው ምንም ችግር የለባቸውም ለማለት አይደለም። ምናልባት የተቀበሉ ሊኖሩ ይችላሉ ግን በተጨባጭ የተገኘ ልክ እንደ አሽከርካሪዎቹ የተገኘ ነገር የለም ስንል እንደዚሁ ዝም ብለን አናልፍም። ለምሳሌ ጉቦ ባይቀበልም በስራ አቅማቸው ደካማ የሆኑ በአግባቡ የማያስተናብሩ የተለያየ ችግር ያለባቸው ፖሊስ አባላት በየጊዜው የማረምና የማስጠንቀቅ ከዛ ከቦታው የማንሳት ስራዎች ነው ስሰራ የነበረው እና ባለፉት አመታት ጀምሮ በተለይ የማገኘው ይበቃኛል ብሎ የሚሰራ ለህግና ለስርዓት ተገዢ የሆነ ጠንካራ የሆነ ፖሊስ እንዲፈጠር ያው ኮሚሽኑ በጣም ጠንካራ የሆኑ ስራዎችን ስሰራ ነው የቆየው እና ከዚህም በመነሳት የትራፊክ ፖሊስ አባላቱ ሊያታሏቸው ሊገሉዋቸው ሲሞክሩ ያው ነው የያዙት። ከዛ ውጪ ለነሱ ጉቦ ሲቀበሉ ለመናገር ያገኘነውና ያዝነው ነገር የለም። ምናልባት ይህ ቁጥር ማለት አሁን ዘንድሮ በ2011 2954 አሽከርካሪዎች ጉቦ ለመስጠት ሲሞክሩ ተይዘዋል። ይህ ቁጥር ካለፈው አመት ጋር ሲነጻጸር በ5% ያህል ጨምሯል ነው የሚለው? 5% አይደለም 15% ነው የጨመረው። የሰጮቹና የተያዙት ሰዎች ቁጥር ያው በ15% ጨምሯል። ባለፈው ለምሳሌ የከባድ ተሽከርካሪዎች እና የሞተር ብስክሌቶች ደንብ ከወጣ ከተማ አስተዳደሩ ደንብ ከወጣ በኋላ ራሱ 104 የሚሆኑ እነዚሁ ለትራፊክ ፖሊስ አባላት ጉቦ ሰጡ የነበሩ ናቸው ከሐምሌ 1 ጀምሮ ማለት ነው። ስለዚህ በቁጥሩ ከፍተኛ ቁጥር በየጊዜው እየጨመረ ነው ያለው። ምናልባት ከዚህ በመነሳት እነዚህ አሽከርካሪዎች ላይ እርምጃ በሚወሰድበት ጊዜ ቁጥሩ ሊቀንስ ይችላል። ሰዎቹም አይቀበሉም። እንደውም በዚህ ምክንያት ጓደኞቻቸው በተለያዩ ምክንያት ተይዘዋል፣ ታስሯል ውዘት የሚል ነገር ስለሚኖር ሊቀንስ ይችላል ብዬ አስባለሁ እና
ቁጥሩ የሲሰጡ የተያዙ ሰዎች ቁጥራቸው ጨምሯል። ምናልባት እዚህ አጋጣሚ ምክንያቱም 2954 አሽከርካሪዎች ጉቦ ለመስጠት ሲሞክሩ ከተያዙ ቁጣቱ ምን ነበር? አንድ ሰው ለትራፊክ ጉቦ ሲሰጥ ቢያዝ ምንድነው ቁጣቱ? እስር ነው? የገንዘብ ቁጣት ነው? ይሄ ቁጣቱ ምን እንደሚመስል ምክር ነው? ምክር ነው ምንድነው? አልገባንም። አው ምክር አይደለም። ምክርማ በተለያየ በሌሎች ደም መከላለፍ ጥፋት ላይ የሚገኙ ነቀል ያሉ ጉዳዮች ሲሆኑ ሆኖ ሲገኙ ነው ምክር የሚሰጠው። ጉቦ መስጠት እና መቀበል ከባድ ወንጀል ነው። በዛ ወንጀል ላይ የተገኘ ሰው ያው በአግባቡ ያው የሚጠራበት እና በህግ አግባብ እርምጃ የሚወሰድበት ነው። በተለይ እነዚያ በሙሉ ያው ዋስትና የማይከለክል ስለሆነ በዋስ ወጥቶ ጉዳያቸው በፍርድ ቤት በአቃቤ ሕግ ፋይል ተከፍቶ በፍርድ ቤት እየታየ ነው ያለው። የተወሰደው እርምጃን በተመለከተ ፍርድ ቤቱ ምን ውሳኔ ሰጥቷል የሚለው ነገር ትክክለኛ የሆነ ዳታ አልያዝንም እውነት ለመናገር እና ያለው ሁኔታ ይህን ነው የሚመስለው። ስለዚህ አሁን 2954 አሽከርካሪዎች በቁጥጥር ስር ውለዋል ማለት ነው በአዲስ አበባ ኮሚሽን? እውነት ነው። ውድ ታስረው ቃላቸው እንዲሰጡ ተደርገው ህጋዊ የሆኑ ፎርማሊቲዎችን አሟልተው በዋስትና እንዲወጡ ተደርጎ ምርመራ መዝገባቸው በበቂ ሁኔታ ተደራጅቶ ለአቃቤ ሕግ ተልኮ በሂደት ነው የሚገኘው ማለት ነው። እንደው በዚህ አጋጣሚ ከተገናኘን አይቀር የትራፊክ አደጋው እንዴት ነው 2011 ላይ ከ2010 ጋር ሲነጻጸር በሰው ህይወት በንብረት ላይ ያለው ዳታ የሚታወቅ ከሆነ እሱ ላይ ማውራት ይቻላል ወይ? ኮማንደር ፋሲካ። አዎ እንግዲህ ዳልካው የትራፊክ አደጋው አንዳንድ ጊዜ ከምንናገረው በላይ ነው። እጅግ ዘግናኝ ነው። በተለይ ሰው ላይ እየደረሰ ያለው የሞት የከባድ አካል ጉዳት እንደዚህ ንብረት ላይ እየደረሰ ያለው ጉዳት በየጊዜው እየጨመረ ነው እንጂ የመቀነስ ሁኔታ አዝናኛ አይታይም። ለምሳሌ ባለፈው ከሐምሌ 1 ጀምሮ በዚህ በከባድ ተሽከርካሪዎች እና በሞተር ብስክሌቶች ላይ መመሪያ ከወጣ በኋላ በነዛ በሞተር ብስክሌቶች ውስጥ ፈጽመ ነበረው ወንጀልም ሆነ አደጋ እጅጉን ቀንሷል። ለምሳሌ አዲስ አበባ ከተማ ውስጥ አለ ተብሎ የሚገመተው ሞተር 16000 ነው ተብሎ የሚገመተው በተለያየ መልኩ የሚገኝ ተብሎ የሚታወቀው። ነገር ግን በትራፊክ ፖሊስ አባሎቻችን በቁጥጥር ተይዘው በተለያየ ጥፋት ውስጥ ተገኝተው 16082 ተቀጥቷል። ይሄ ማለት አለ ተብሎ ከሚገመተው ቁጥር በላይ ነው የሚወሰደው። ነገር ግን እንደዛም ሆኖ የሚደርሰው ደግሞ አደጋ በዛው መጠን አይደለም። እነሱ የሚያጠፉት ጥፋት አይደለም። በተለያየ ወንጀል ውስጥ ይገባሉ። የወንጀል መፈጸሚያ ነገሮችን ያመላልሳሉ። ወንጀል የተፈጸመባቸው እቃዎችን ራሳቸው ቀጥታ ቅሚያ ውስጥ ሁሉ ይሳተፋሉ። እንደዚሁም በራሳቸውም ላይ ከባድ አደጋ ደርሷል። ለምሳሌ ባለፈው ይሄ መመሪያው ከመውጣቱ በፊት በፖሊስ ቀራኒዮ ጦር ኃይሎች አደባባይ ላይ አንድ ሞተር ብስክሌት አሽከርካሪ ጓደኛውን አሳፍሮ አብሮ እየሄደ ያለ ኪኖ ትራክ በላላቸው ላይ ነው የወጣው እና ይሄ ሁለቱም ወዲያው ነው የሞቱት። እና እንደዚህ አይነት ዘግናኝ የሆኑ አደጋዎች በእነሱ ላይ ጭምር ሲፈጸም ነበረ። በዛ መጠን ደግሞ አሽከርካሪዎችም የተለያዩ አሽከርካሪዎች ለምሳሌ ከፍጥነት ወሰን በላይ በመንቀሳቀስ ጠጥቶ በማሽከርከር እና በተለያየ ጥፋት በርካታ ንብረትና በሰው ህይወት ላይ ራሳቸው ላይ ጉዳት እየደረሰ ነው። አደጋው እየቀነሰ ሳይሆን እየጨመረ ነው ያለው። በተለይ እየጨመረ ያለውን አደጋ ቢያንስ ለመቀነስ እና በተለይ የሞት አደጋን ለመቀነስ ያው ኮሚሽኑ ከሌሎች ባለድርሻ አካላት ጋር በጣም በርካታ የሆኑ ስራዎችን እየሰራ ነው ያለው። ግን የምንሰራው ስራ ውጤታማ ሆኖ አደጋን በመቀነስ ያገኘነው ነገር የለም። ምክንያቱም የሁሉም ባለድርሻ ተሳትፎ የሚጠይቅ ስለሆነ ራሱ አሽከርካሪዎችን ምርት ታጥፎ የሚጠይቅ ነው። ቢያንስ ስነ ጓር ጋር በተያዘ ነው በአብዛኛው የሚስተዋለው ችግር። አንዳንዶቹ የአሽከርካሪ ባህሪ የሌላቸው ናቸው። ከፈለገ መንገድ ላይ ሲያገኝ ወዲያው አላስፈላጊ የሆነ ክላክሽ ያሰማል። ከዛ ውጭ ይሳደባል። መንገድ ለማስረቅም ለምን ይቀረፈፋል አሞ ነው ወይ ይላል። እንደው የሆነ መኪና እንግዲህ ይዜ አጋጥሞ ሊሆን ይችላል። እና የሚታዩ ስነ ጓር ግድፈቶች በጣም በርካታ ናቸው። እና ሁሉም ሰው ተሳትፎ በተለይ አድርጎ በስነ ጓር ጋር በተያዙ የሚስተዋሉ ነገሮችን መቅረፍ ከቻል
ሁሉም ሰው ደግሞ አደጋ ሳላደርስ አደጋ ተከላካይ እንቀፋቀፋለሁ የሚል ስብ እና የሚሰማው ከሆነ አደጋዎችን በተለያዩ ሞትን የከባድ ንብረት ጉዳትን አገር ላይ የሚደርሰው አደጋ በጣም ከፍተኛ ነው። በርካታ ሚሊዮን ብር ተገዝተው ከውጭ መጥተው ወር ሳይሞላ ከነባለቤቱ ይዘው ገደል የሚገቡ አሽከርካሪዎች ማለት ናቸው። እና እያንዳንዱ ሶስት ሰው ማድረግ አለበት። ያን ካደረገ የእኛ ትጋት የተጨምሮበት አደጋውን ለመቀነስ ይችላል። ምናልባት ኮማንደር ፋሲካ የስንብት ጥያቄን ወደ ጉቦ ለመልሶት ነው 6321 ላይ የአድማጭ ጥያቄ ነው። ጥያቄውን እያነበብሽ ነው አይደል? አዎ። ብዙ ጊዜ ሰዎች ለጉቦ የሚጋበዙበት ምክንያት የክፍያውና የመንጃ ፍቃድ መልሶ የማግኘት ስርዓቱ በጣም የተንዛዛ መሆኑ ጉቦ ለመስጠት እንዲገደዱ ያደርጋቸዋል እና ያንን ስርዓት ለማስተካከል እናንተስ ምን አድርጋችኋል? የምትቀጣው ገንዘብ ትልቅ ሆኖ ሳይሆን ብዙ ጊዜ መንጃ ፍቃዱን መልሶ ለማግኘት ያለው ፕሮሰስ ሰዎችን የስራ ሰዓታቸውን በርካታ ጉዳዮቻቸውን እንዲተዉ ስለሚያደርጋቸው ያ ሲስተም ነው ይሄን ወደዚህ እንዲገቡ የሚያደርጋቸው። ወደ ጉቦና ወደ መደራደሩ የሚል ጥያቄ መጥቷል። ኮማንደር ፋሲካ አው እንዳልከው ሲስተሙ ጋር በተያያዘ ያው ችግሮች እንዳሉ በደንብ ይታወቃል። ለምሳሌ በጣም የሚገርምህ ነገር በአንድ ወቅት ኢትዮጵያ ሬዲዮ ላይ ከፌደራል ፖሊስ ኮሚሽን የትራፊክ ዲቪዥን ጋር ገብተን ነበር እና ቀጥታ ስርጭት አንድ አድማጭ ከአፋር ክልል ደውለው አንድ ግለሰብ ሰባት ሰዎችን በተለያዩ ጊዜ ሰባት ሰዎችን ገለዋል። አሁን ስምንተኛ እንዲገል ነው ወይ መኪና የተሰጠው? ለምን አሽከርካሪዎቹ በደጋሚ ጥፋት ላይ የሚገኙ ሰዎቹ አግባብ የሆነ ሪከርድ ተይዘው ከመንገድ ውጭ እንዲወጡ አይደረግም? መኪና እንዳይዙ ለምን አይደረግም የሚል ጥያቄ ነበረ። በጣም ፖይንት የሆነ ጥያቄ የጠየቀው። ልክ እንደዛ ሪከርድ ስርዓታችን ተመሳሳይ በሁሉም ጋር የሚገኘው ሪከርድ ስርዓቱ ትንሽ ደከም ያለ ነው። አሁን ያንን ዘመናዊ ለማድረግ በሞባይል አፕሊኬሽን ጭምር ሪከርድ እየተደረገ ነው። አሁን በተለይ ዘመናዊ ለማድረግ በሁሉም ቦታዎች ላይ የሲሲቲቪ ካሜራዎችን በየመንገዶቹ በዋናና መንገዶቹ እንኳን ለማድረግ በመንግስትም ደረጃ ትኩረት ተደርጎ እየተሰራ ነው። አሁን በጣም በርካታ ቦታዎች ላይ ሰው መድብን ነው የምናሰራው እና ዘመናዊነትን የሚከተል ከሆነ ሰውየው በደጋጋሚ ጥፋተኛ ነው አይደለም፣ ሲስተሙን እንዴት አድርገን ዘመናዊ ማድረግ እንችላለን የሚለው ላይ ትኩረት አድርገን የሚሰራ ከሆነ እንደዚህ አይነት ተጋላጭነት ልንቀንስ እንችላለን ብዬ አስባለሁ። ሌላው በእናንተ ጋርም ጭምር ሁሉም ሚዲያ ላይ በተለይ በሁሉም የመንግስትም የግልም ሚዲያ የተለያዩ ሶሻል ሚዲያዎችም ጭምር በተለይ አደጋዎችን ለመቀነስ የበኩላቸው አስተዋጽኦ ሊያበረክቱ ይገባል። አንተ አሁን የምታቀርቡት ፕሮግራም ደስ ይላል፣ ሰውም እየተዝናና ያየዋል እና በዛ ሰዓት ላይ ደግሞ እንደዚህ እየደረሱ ያሉ ትራፊክ አደጋዎችን እንዴት አድርገን ነው የራሳችን አስተዋጽኦ ማበረከት ያለብን የሚለው ነገር ላይ ከተሰራ በጋራ ሆነን አደጋው መቀነስ እንችላለን። በጣም እናመሰግናለን ኮማንደር ፋሲካ ፋንታ ከተለያዩ ሰርቪስ ጋር ስላደረጉት ቆይታ ከልብ እናመሰግናለን። ከትራፊክ አደጋ በጣም የቀነሰ መጪ ዓመት እንመኛለን። ባባይ ብለናል። እግዚአብሔር ይስጥልኝ። አመሰግናለሁ። ነውሽ የምታደምጡት ታዲያ ሳዲስ ነው። እንግዲህ 2954 አሽከርካሪዎች ጉቦ ለመስጠት ሲሞክሩ በቁጥጥር ስር መዋላቸው የአዲስ አበባ ፖሊስ ኮሚሽን ስላስታወቀ በዚህ ጉዳይ ላይ ከኮማንደር ፋሲካ ፈንታ ጋር ቆይታ አደረግን። ያው መስጠት በጣም ለካ የሰሰር ስራው እና ቁጥሩ ራሱ ካለፈው ዓመት ጋር በ15% መጨመሩ ራሱ እንደ ወሬ በመሆኑ የተለየ የዕለቱ ስፔሻል ስለሆነ እዚህ ጉዳይ ላይ እናወራባ የመጀመሪያ ወሬያችን አድርገነዋል። የምታደምጡት ታዲያ ሳድስ ነው። የበዓል መዳረሻ ልዩ መዝናኛችን እንደቀጠለ መዳረሻ ልዩ መዝናኛችን እንደቀጠለ መዳረሻ ልዩ